እንዴት ነው ፍቅር መጀመር የሚቻለው? ሴት እንደዚህ መሆን አለባት። እህቴ ለኔ የምትሰጠኝ አመለካከት ማለት ሴቶች ለወንዶች የሚሰጡት አመለካከት ማለት ነው። ቃል አልባ ወይም ደግሞ የይታ ትንኮሳ ይባላሉ። ለትዳር መፍረስና ለግጭቶች እንዲሁም ደግሞ ለጥቃት አይዳርጋቸውም ያ ነገር። ኢኮኖሚካሊ ኢምፓወር የሆነ ሴት ልትሆን ትችላለች። በትምህርት ደረጃም በጣም ከፍተኛ ደረጃ ላይ የደረሰች ሴት ልትሆን ትችላለች። ግን በእውቀት ወይም በትምህርት ከሆነ ምዕራባውያኖች እና አውሮፓውያኖች የሚደፈሩ ሰዎች ቁጥር እንደም በነሱ ጋር ይብሳል። ይህን ችግር የፈታች ብቸኛ ሀገር የለችም። ሴቶች የሚያደርጓቸውንም ነገሮች ማናወራቸው ከሆነ ሚዛን አይስትም ወይ? እንደውም ጥሩ ነው እንደዛ ማለታ። እሁድ ምሽት ከአንድ ሰዓት ከ30 ጀምሮ በአፋር ቴሌቪዥን ይከታተሉን። ፕላኔት አሳሽ